ወወልድ ወመንፈስ ቅዱስ አዱ አምላካሜን ውድ የአምደት ዋዶ ዩቲብ ቻናል ተከታታዮቻችን በእግዚአብሔር ስም ሰላምታችንን እናቀርባለን በዛሬ ለት ከቤተ ክርስቲያናችን እንቁና የአራቱ ጉባኤያት መምራን ከሆኑት መካከል የአባ ገብረ ኪዳን ፀያየ ፍኖት ወይም መንገድ ጠራጊ መጽሐፍ ላይ የተወሰደ ጽሁፍ ልናጋራችሁ ወደድን ለዚህ ዩትብ ቻናል አዲስ የሆናችሁ መመናን ሰብስክራይብ ያድርጉን ጠቃሚ የሆነ ትምህርቶችን ያገኙበታል በተጨማሪም ሀሳብ አስተያየታችሁን ላይክ ኮሜንት ሼር ያድርጉን ዘንድ በኪዳን ምረት እንጠይቃለን። መልካም ቆይታ ከእለታት ባንዳቸው ሄሮድስ ከዚያ ችኪት ጋር መከረ እንዲህም አላት እነሆ ከአንቺ አብልጬ የመወደው እንደሌለ የእስራኤል አምላክ ያውቃል ታዲያ ምን ይሆናል እነሆ ይህ ነብይ ይዘልፈናልና አላት እርሷም የተወለድክበትን በዓል የምታከብርበትን ቀን እነሆ ደርሷል ከበዓሉ በፊት ዮሐንስን በወይን ያስሩት ዘንድ ለወታደሮች ንገራቸው በልደት በዓል ዕለት በመኳንን ትፊት ልጄ መጠታት ዘፍንልሃለች አንተም የዮሐንስን አንገት ቆርተ በጻል ላይ አድርገ ስጣት አለችው ዮሐንስንም አንገቱ ከመቆረጡ በፊት ተግሳጹን ይተው ዘንድ ነፍሱ ከሥጋው እስክትለየ ድረስ እንዲያሰቃዩት ለወይኒ ጠባቂው ነገረው አብዝቶ አሰቃየው ምንም ግን በአንድ በቱ እውነት ከመናገር አልተመለሰም በንጉሱ ልደት በዓል ቀንም ንጉሡ ሰከረ ከደን ባራ በቅሎ ካጭል ተጨምሮ እንዲሉ በስካሩ ላይ የሄሮዳዳያ ልጅ ዘፈን ታከለበት የመንግሥቴን እኩሌታን ቢሆን እሰጥሻለሁ ብሎ ማለ ይህቺም እናቷን ብታማከራት መላዋን ቤተ መንግሥት ማነስቶሽ ይልቁንስ የዮሐንስን አንገት ቆርጠ ስጠኝ በይው አለቻት እንዳለቻትም አደረገች ንጉሱም አዘነ ያዘነውም ለዮሐንስ አይደለም ሁለት ነገር አስጨነቀው መጀመሪያ ዮሐንስና ሕዝቡ መጀመሪያ ዮሐንስን ሕዝቡ ይወደዋልና ሁለተኛ እንዳይተው ደግሞ በባለ ሥልጣናቱ ፊት ቃል ገብቶአልና ለክብሩ ተጨነቀ አንገቱን እንዲቆርጡ ታዘዘ በማይረባ ክብሩ የእግዚአብሔርን ክብር ለወጠ ጌታም አስቀድሞ ሕዝቤ ክብሩን ለማይረባ ነገር ለወጠ ሲል የተናገረው ተፈጸመበት ከእግዚአብሔር ይልቅ ሕዝቡን ይፈራ ነበርና ልጅቱም በውጭ አድርጋ የዮሐንስን አንገት ይዛ ወደ እናቷ ሄደች ምስጢር ያቀኑ አባቶቻችን ደግሞ እርሷ የተጸየፈ መስሏት በውጭ አድርጋ አንገቱን ይዛ ሄደች እንጂ ሚስጥሩስ በረከሰው እጇ ክብሩን የቅዱስ ዮሐንስን አንገት እንዳትዳስስ እግዚአብሔር ያደረገው ነው ይላሉ እንጂማ ዮሐንስን ማስቀየሙ ይቅርና እንዲያውም ምንም ሰው ቢሆን በሕይወት መላእካዊ የኖረ ነውና በትዕርምት ኗሪ ነውና ብዙ ደምም አልፈሰሰውም ይላሉ ቤቱም በሁከት ተመላ ወስዳም ለእናቷ ሰጠቻት ይቻ አንገትም ከወታደሮቿ እጅ ወደ ዘማዊቷ ሄሮዳዲያ በውጭ ስትሰጥ ሄሮድ ሶይ የወንድም ሚስት ልታገባ አይገባህም እርሷም እህትናትና እያለች ትጮ ነበር እርሷም የዮሐንስ አንገት ከፀሐይ ሰባት ስታበራ ባየች ጊዜ ስልጣን ያለውን ምድራዊ ንጉሥ እያየች አትፈራው የነበረች አይኖች በወስፌ እያወጣው እኔ በእጄ እጥላቸዋለሁ ሳትፈራ ሳታፍር የወንድም ሚስት ልታገባ አይገባህም እያለች በሕይወቷ አሳለች በሰው ፊት ንጉሠ ነገሥትን ትዘልፍ የነበረችውን ምላስ እኔ በእጄ ቆርጫት መሬት ላይ እጥላት በራሷ ላይ የበቀለውን ጸጉርና በፊቷ ላይ የበቀለውን ጽም ከአልጋዬ በታች ጎዝጉዤ ወደ መኝታዬ የእግሬ መረገጫ መጥረጊያ አድርጋታለሁ አለች ይህንንም ብላ በጥፊ ለመምታት እቿን ዝዘረጋ በዚህ ጊዜ የዮሐንስ ራስ ክንፋውጥታ ግንቡን ሰንጥቃ እንደ ንስር እየበረረች አንቺ ተረገምሽ ሄሮዳዲያ የባልሽን ወንድም ሄሮድስን ማግባት አይገባሽም እያልኩ ቀድሞ የዘለፍኩሽ አሁንም የምዘልፍሽ እኔ ነኝ እያለች ወደ አየር በረረች የጫማውን ማሰሪያ መፍታት የማይገባኝ ስትል የነበረች አንገት በአየራት ከፍ ብላ ከነፈች ትትና መሰላል ነው ማለት ይህ ነው የሄሮዳዲያ እጆች ግን ከትከሸዋ ላይ እየተቆረጠ የተለበለበ ግንድ እየመሰሉ ወደቁ መሬትም ተከፍታ ሰውነቷን እስከ አንገቷ የእግዚአብሔር ዝምታው ድካመ አጋንንት ኃይለ ሰማዕታት እስኪገለድ ድረስ ነው የሄሮዳድያ ልጅም አብዳ አእምሮ አንስታ የቤተ መንግሥቱን ዕቃ ልትሰብር ጀመረች ቤተ መንግሥቱን ሁከትና ሽብር ሞላው ሀገር ሰላም የሚያጣው በባለሥልጣናት ስህተት በሕዝብ ዝሙትና ጥጋብ ነው ዘፈን ዝሙት ስካርና ቅምጥልነት እንዲሁም የባለስልጣናት ሕግ መጣስ ሀገርን ያውካል ሕዝብ እየጠገበ እየዘሞተ እየዘለለ ጥሩ መሪ ሊያገኝ አይችልም ባለሥልጣናት እየቀሙ እያመነዘሩ ፍርድ እያጣመሙ እየዋሹ እሺ በጎ ባይ ሕዝብ አይገኝም ወደ እነዚህ አላውያን ለመልሳችሁና ወታደሮቹም ገብተው እርሷም እንደ ሞተች እጇ እንደ አካሏን መሬት እንደዋጠው ልጇም እንዳበደች ለንጉሱ ነገሩት አላሚን ቢል የተቆረጠ እጇን ወስደው ጣሉለት ቆፍረውም የአውጧት ዘንድ ቢያዝም አንድ ጊዜ በቆፈሩ ቁጥር እርሷ እየተሽቀዳደመች ወደ ታች ትሰጥም ነበር ቀድሞ ለኀጢአት መፋጠን አሁን ደግሞ ውድቀትን ያፋጥናልና ሄሮድስም ፈጽማ እንደ ሰጠመች ባየ ጊዜ ይጠብቃት የነበረውን ወታደር ይህ ሁሉ ሲደርስባት የት ሄደ ነበረ ሲል አንገቱን አስቆረጠው ወታደሩን ቆርጦ ሄሮዳዲያን አስጥሞ ሲመለስ ቤት ውስጥ ደግሞ ሌላ መከራ ጠበቀው ያበደችው የሄሮዳዳያ ልጅ ከቤተ መንግሥት ገብታ በመኳኑንቱ ፊት የወንድምህን የፊልጶስ ሚስት ልታገባ አይገባህም አለችው ቀድሞ በአደባባይ ያከበረችው በአደባባይ አዋረደችው ዓለሙ እንደሆነ እንዲሁ ነው ሁለንተናህ እስኪጨርስ ያበሳጫል ብቻን ስትቀር ያጨበጭ ብልሃል እንደ ማር ይጣፍጥ የነበረ ቃሏ እንደ ሬት መረረው እንደ ወላንሳ የተመቸው ቃሏ እንደ ጦር ወጋው ወዲያው ቀድሞ ኀጢአት ማሰራት አሁን ደግሞ ምስጢር ማውጣት ንሳ በሰይፍ ቁረጣት ብሎ አስቆረጣት ሄሮድስም ሄሮዳዲያን ሲያገባ የቀድሞ ሚስቱን ገፍቷት ነበርና ንጉሡ ሄሮድስ በሥልጣኑ ተመክቶ ያደረሰባትን በደል እያለቀሰች ተናገረች አባቷም ሰራዊት ሰብስቦ ገሊላን ወረራትና ዘረፋት ግን ሲፋፋግ ከንጉሱ ከቂሳር ደረሰ በምን ምክንያት እንደሆነ ቢጠይቅ ሚስቱን ፈትቶ የወንድሙ ሚስት እንዳገባ ዮሐንስንም ቢገስጸው እንደ ሁሉንም ነገሩት ቄሳርም ሄሮድስን ከሥልጣኑ ሽሮ አሳሰረው በወይኒም ውስጥ እንዳለ አብዶ አእምሮን አቶ የገዛ አካሉን እየነጨ እየበላ በክፉ አሟሟት ሞተ ቅዱሳንን በማሳደድ የተጀመረ ወዳጅነት በመገዳደል ይደመደማል ቅዱሳንን በመስደብ የተመሰረተ ድርጅት መጨረሻው ፍርሻ ነው ቅዱሳንን በመዝለፍ የተጀመረ እምነት ፍጻሜው መባላት ነው ዮሐንስን ቈርጠው እንዳለቁ የቅዱሳንን የፍቅር ገመድ ከልባቸው የቆረጡ መናፍቃንም ሰላም የላቸውም የዛሬውም መደንፋታቸውን አትመልከቱ ነገሩ ያለው ፍጻሜ ላይ ነው ተመልከቱ ትጋት ጸሎትን ጸሎት ተመስጦን ተመስጦ ሰሚእን ሰሚ ርእይን ርእይ ተዋህዶን ተዋህዶ ሙዓዘ ንባብን ሙዓዘ ንባብ ውይዘ ኣንብእን ውይዘ ኣንበ ሞተ ሰናይትን እንደሚጠራ እንዲሁ ቅምጥልነት ሀኬትን ሓኬት ስካርን ስካር ዝሙትን ዝሙት ተስፋ መቁረጥን ተስፋ መቁረጥ ጨካኝነትን ጨካኝነት ነፍሰ ገዳይነትን ነፍሰ ገዳይነት ሞተ ጸዋግን ያመጣል ክቡር ዮሐንስ አንገት ግን በአየር እየበረረች ጌታ በደብረ ዘይት ከሚያስተምርበት ደረሰች ጌታም አቅፎ ሳማት እመቤታችንም አዘነች አለቀሰች ጌታም አስራ አምስት ዓመት እንድታስተምር ስልጣን ሰጣት በድኑንም አንዲት የሮር እቃ ጠባቂ አንገቱን ወታደሮቹ ይዘው ሲሄዱ በድኑን ትተውት ነበርና በክብር ጠብቃ ለዮሐንስ ደቀ መዛሙርት ሰጠቻቸውና በኤልሳ መቃብር ቀበሩት አንገቱ ግን ዐሥራ አምስት ዓመት በምድረ አረቢያ አስተማረች ነጋዲያንም ከቃሏ ጡምነት የተነሳ ይመሰጡ ነበር ሀብታቸውን እየተዉ እርሷን እንይዛለን ብለው ብዙ ደክመዋል ነገር ግን ቃል ከሰማይ ጊዜዋ ስላልደረሰ ሰውነታችሁን አታድክሙ የሚል ቃል መጣላቸው ዐሥራ አምስት ዓመት አስተምራ በኋላ ሚያዝያ ዐሥራ አምስት ቀን በምድር አረቢያ አርፋለች ነጋዲያን እንደ እንቁ ስታበራይተው ቀብረዋታል ጻድቅ ሙቶ ዝንጎችን ይገዛል ያለው ይህን ነው እውነትም አንገቱን የተቆረጠው አንገቱን የቆረጡትን ሙቶ ገዛቸው ክርስቶስ በሥጋው ሙቶ በመለኮቱ ሕያው እንደሆነ እንዲሁ ዮሐንስም በሥጋው ቢቈርጡትም በኃይል አምላኩ በሕያው ሥራው ዝንጎችን ገዛ አጣንን ሰበከ አንገቱን የተቆረጠው ክንፍ አውጥቶ እንደበረረ የክርስቲያኖች ተስፋ ስለ ክርስቶስ ኖረው ስለ ክርስቶስ ሞተው እንደ ክርስቶስ በኋለኛው ዘመን ሞትን ድል በመንሳት ትንሣኤ ዘለ ክብርን በመነሳት ነው የሃይማኖት ዋጋው ትንሣኤ ነው ክርስቶስን መከተል ሽልማቱ ምድራዊ ሀብት አድርገው የሚያስቡ ለዚህ የሚያደገድጉ ሁሉ ይህንን አስተውለው ይገሰጹና መንገዳቸውን ያስተካክሉ እንደዚያ ከሆነ ከዮሐንስ የበለጠ ለክርስቶስ ከሰው ወገን አለ የክርስቶስ ወዳጅ የመሆኑ ምልክት ሀብት ንብረት ጤና ሹመት ሽልማት ከሆነ ታዲያ ሰላሳ ዓመት በመከራ ለኖሮ ለምድረ በዳው ኮከብ አንገቱን ለተቈረጠው ንስር ጌታ መቼ ዋጋውን ከፈለው ለዚህ መልሱ በጊብረ ተአምራት በአእሮዮ ሐያላት በጣመት ምህርት በአጥምቆ መለኮትና በሰናይ ሞት በዘላላማዊ የቃል ኪዳን ሲመት በማያልፈው ረፍት ዋጋውን እንደ ከፈለው አሳየን ሞቱን ያከበረ መዳን ሞቱንም ድል በመንሳት እንዲያሸንፍ በማድረግ ክብሩን መሰከርለት ወስባት ለእግዚአብሔር ወለውላዲቱ ድንግል ወለመስቀሉ ክቡር ከመጥምቁ ቅዱስ ዮሐንስ ረዴት በረከት ያካፍለን አሜን